ኢትዮጵያ ከዚህ ቀደም ከፍተኛ ወጪ በማውጣት የፎረንሲክ ዲኤንኤ ምርመራ አገልግሎትን ከውጭ ሀገራት ስታገኝ ቆይታለች። ይህንን ከፍተኛ ወጪ ለማስቀረትም የግለሰቦችን ማንነት ጨምሮ ለወንጀል ምርመራ ስራ የሚያገለግለውን የፎረንሲክ ዲኤንኤ ምርመራ አገልግሎት የፌዴራል ፖሊስ በይፋ አስጀምሯል። አገልግሎቱን ያስጀመሩት የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል አገልግሎቱ የፖሊስ የምርመራ ስራን በማጎልበት ረገድ ሚናው የጎላ መሆኑን ተናግረዋል። በተለይም የፖሊስ የምርመራ ስራ ከሰብአዊ መብቶች ጥሰት የጸዳ ለማድረግ እየተከናወነ ያለውን ስራ በብዙ መልኩ የሚያግዝና ለፍትህ ስርዓቱ የተሻለ ማስረጃዎችን ለማቅረብ የሚያስችል መሆኑን ነው ኮሚሽነር ጄኔራሉ የተናገሩት። የምርመራ ስራችን ከሰብአዊ መብት ጥሰት ንክኪ ውጪ እንዲሆንና እንደዚሁም ደግሞ ለፍትህ ስርዓቱ የተሻለ ማስረጃዎችን ለማቅረብ የሚያስችለው በዋናነት የቴክኒክ ምርመራ ዲፓርትመንት ነው። ያ ደግሞ የፎረንሲክ ነው። ለዚህ በፎረንሲክ ውስጥ ብዙ ስራዎች ናቸው የሚሰሩት። ከዛ ውስጥ አንዱ የሆነውና ለመጀመሪያ ጊዜ በሀገራችን እውን የተደረገው ዛሬም ስራ የሚጀምረው የዲኤንኤ ላብራቶሪ ምርመራ ክፍላችን ነው። ይሄ እንደምታውቁት ሀገራችን በተለያዩ ጊዜ የሚያጋጥሟትን በዚህ ዙሪያ የሚያስፈልጉ የምርመራ ጉዳዮችን ከሀገር ውጭ ከፍተኛ የሆነ ገንዘብ እየተከፈለ ሲካሄድ የነበረ የምርመራ ሂደት ነው። አሁን ላይ ከሀገራችን ወደ ውጭ ሊላኩ የሚችሉ የምርመራ የዲኤንኤ ወይንም የፎረንሲክ የምርመራ ሂደቶች የሉም ማለት ነው። እነሱ ማስቀረት ይችላል። አገልግሎቱ ኢትዮጵያ በአህጉር አቀፍ ደረጃ ተጠቃሽ ተቋም ለመገንባት እያከናወነች ያለውን ስራ በማገዝ ረገድ ሚና የጎላ መሆኑንም ነው ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የገለጹት። እንደዚሁም ሌሎች ከዚህ ጋር የሚገናኙ የምርመራ ሂደቶችንም በቀላሉ በፍርድ ቤት ሲታዘዝም እንደዚሁም ደግሞ ግለሰቦች የራሳቸውን ከቤተሰብ ጋር ተገናኝቶ የሚያስፈልገውን የቤተሰብ ግንኙነት ለመለየት የሚያስፈልጉ ምርመራዎችን አስፈላጊውን ክፍያ ፈጽመው እዚህ ማድረግ የሚችሉበት እድል ተፈጥሯል። ለዚህ ይሄ በፖሊስ ውስጥ ትልቅ አቅም የሚፈጥርና የኢትዮጵያን ፖሊስ ባሰብነው ልክ በሚቀጥሉት ባጠሩ ዓመታት በአፍሪካ ምርጥ ከሚባሉ 5 የፖሊስ አገልግሎት ከሚሰጡ ተቋማት አንዱ ለመሆን ነው ቪዥን ይዘን እየሰራን ያለ ነው። ያንን ማሳካት የሚያስችልና የሀገራችንን የፖሊስ ሰርቪስ በከፍተኛ ደረጃ የሚያሳድግ ነው። አገልግሎቱ ሙሉ በሙሉ በሀገር ውስጥ ባሉ ሙያተኞች የሚሸፈን መሆኑን የጠቀሱት በኮሚሽኑ የፎረንሲክ ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ከተማ ደባልቄ ፖሊስ በቴክኖሎጂ ታግዞ ውጤታማ ስራ እንዲሰራ ያግዘዋልም ነው ያሉት። አሁን ባለን ሁኔታ ከዲኤንኤ ምርመራ ጋር የሚያያዙ ነገሮች በማንኛውም መንገድ ቢመጣ ምርመራ አከናውነን ውጤት መስጠት በሚያስችል ቁመና ላይ እንገኛለን። ሶ እንደ ፖሊስ ዛሬ የታጠቅነው ይሄ ዘመናዊ መሳሪያ ከደበረን በተሻለ ደረጃ ከፍ የሚያደርግ የወንጀል ምርመራ ስራችንን ከሰው ንክኪ ነፃ ሊያደርግ የሚችልና በፍትህ ስርዓቱ ላይም ትልቅ አጋዥ ሊሆን የሚችል ሰዎች ወንጀል ፈጽመው እንዳያመልጡ የሚያደርግና ታማኝነት ያለው ማስረጃ ሊሰጥ የሚችል ነው።